ስለዚህ ይሄንን አቶ ጥላሁን ይመለከቱት ይገባል። የቤት ማህበር የተባለው የተደራጀ ሊሆን ይችላል እዚህ ግን እሺ የተደራጀለ ከዛ ደግሞ እንደራጀለ የቤት ማህበር ባስተባይ አፋጣኝ አቶ ጥላሁን ወጣቱን አደራጅ እንድትሰጡን በትህትና እንጠይቃለን። ኮንቴነር አብዛኛው ተመርቆ የተቀመጠ ነው 10ኛ ክፍል አጠናቀቀ ተቀፈረች ያገኘም ሊሆን ይችላል ግን ኮንትራት ላይ አራካም ሰው ወጣቱ አብዛኛው ስራት ሆኗል። አደራጅ ባለሙያዎች አደራጅ ባለሙያዎች ተቃቅለ ቀበሌ ላይ ወጥቶ ምንድነው ችግር ምንድነው ችግር ተደራጅ የሙያ ድጋፍ አይሰጥም ይሄው በቃ ለምጦ በቃ ከሱ ጋር ተመሳስሎ መኖር ነው የሚፈልገው። ይሄ እንደ መንግስት አንድ ሳይበጣል ይሁን ለህዝብ ወጣ። ስለዚህ መንቀጥ አለበት መንቀጥ አለበት አረማለታው ኦኬ ፋብሪካ ላይ ተከ ለኛው ስራ ድን ይፈታል ግን እንደማይለማ በኮንፊደንስ አሁን ይቀጥለ አያለማ። ስለዚህ ይሄ ነገር መሰራት አለበት። አጠቅላው አራዘም ሌሎችን ነገሮች አሉ በኋላ ድር ከተሰጠኝ እናገራዋለሁ። ይሁንጣት ይሄ ብቻ ነው ይሽዋረው ብትወጣት ባይዘው ይባለው ቴስት ፉላሩ ማምራት አልቻለ ማን ይበሉ በቃ እሱ ብቻ ወአንን ኢንፍራስትራክቸር ላይ ተነስተዋል። አሁን አማራ መሬት ምናምን ነው ከነጻነት በኋላ የሚገኝ ብሬ ታምራችኋል ብዬም አላስብም። አይ ኮርሶቹን አንብባችኋል ብያለሁ ምክንያቱም ግሩፕ ነው ቆምተው አንድ ትልቅ ያማራ ቀድሞ ከህብረተሰቡ መስዋዕት የሚያስተባብሩ እንደውም አካባቢዎች ብዙ ሽማግሌዎች አሉ ማህበረሰቡን የሚያስተባብሩ ትላልቅ ሰዎች እሽሽ እንደ ሽምግልና ሆኖ የሚሰሩ እነሱ እንደነሱ አነስበ ስብዕና ያለው ሰው ወደ ሊደርሽፕ መምጣት አለበት ብዬ አስባለሁ። እንጂ ግለሰብ ከኔ ጥላሁን ብዙ ሚስቴኮች ሰርተሃል ብዬ አስባለሁ። በ ግን እኔ አንተ እንደ ስበኛ ምንም የምጠላበት ግራውንድ የለኝም። ስለማችል ግን በቀጣይ እንምለቅበት ሪዛይን መታረቅበት ነገር አንተ ብቻ ሳቱ ከተማስተዳደር ፕሮፖጋንዳ ነው። አሁን ኮንቴነር ፈልገን እንገባለን ይሄ ተጉላልተን እንድንመጣ የሆነ ነገር ሰው ሬታ ያቀርባል ይሄ እንደዚህ በቃ ይሄ አላስፈላጊ ፖለቲካ ነው ዋጋ ያስከፈለን 27 ዓመት ሌላ በግብር ላይ በለተን ሰው ናቸው ለእነሱ ለሚሆናቸው ሰው እየሰጡ ተዘርፈናል። ይሄ ግልጽ ነው ወርደን ምናየው ነገር ነው። እዚህ ጋር የምትሉትም በመሬት ዙሪያ ያለው ለዚህ ወጣት የሥራ ዕድል ለመፍጠር ምቹና አመቺ ሁኔታ ማለ የምንልበትና የምንከራከርበትም ኬዝ በዚህ በአካባቢያችን ያሉ ባለሀብቶች አሉ። ለምሳሌ እኛ ጋር የማንጎ ተክል ፋብሪካ ገጥመን የተለያዩ ነገሮችን ሥራን ሰርተን ይሄን ወጣት እንጠቅማለን ብለው የመጡ ባለሀብቶች የሀገራችንን መሬት ካላግባብ እየሰራን ነው በሚል ቁጭ ተርቧል። 7 አመቱ ነው። በዚህ 7 አመት ውስጥ አንድም ፋብሪካ አልተተከለም አላየንም። ሸዋሮቢት ለእርሻ ልማት ኢንቨስትመንት የምትሰጠው ቦታ የላትም። ለምን? ይሄ ቦታ በከተማ ክልል ውስጥ ነው ያለው አሁንም ቢሆን ማለት ነው። ለእርሻ ኢንቨስትመንት የሚሰጥ ቦታ የለም። በሆቴል በተለያየ ነገር አንድ ባለሀብት መጥቶ ቢጠይቅ ሊሰጥ የሚችል ቦታ ሊኖረን ይችላል። ለእርሻ ልማት የሚውል ቦታ ግን አንድም አይኖርም። ምክንያቱም እዚህ ላይ ያለው ወጣት ሸዋሮቢት ላይ ያለው ወጣት አንድም ስራ ሳይፈጠርለት ጎዳና ላይ ጫት እየቃመ እነሱ እኛን አስተባብሮ ወደ ስራ ከመፍጠር ይልቅ ያሉት አመራሮች እኛን የሚያውን እነዚህ ጫት ቃሚዎች ናቸው። እኛ ዞን ላይ ሄደን እኮ ጠይቀናል። ዞን ላይ ሲጠየቅ ምንድነው የተባለው? ሸዋሮቢት ላይ እንደዚህ አይነት መብቱን ለማስከበር የሚጠይቅ ወጣት አለ ወይ እስከሚባል ድረስ ማለት ነው። ለምን ስማችንን እያጠፉት ነው? ይሄ ነገር እስከ መቼ ይቀጥላል? አሁን ባለበት በእያንዳንዱ ቀበሌ ላይ የተነሱ ጥያቄዎች አሉ። ያን ጥያቄዎች አልተመለሱም። ያን ጥያቄ ዞንም ላይ ተሄዷል። ዞንም መልስ አይሰጥም። ግን ወጣቱ እስከ ፌደራልና ክልሎች ድረስ ለመሄድ የተቻለውን ጥረት ያደርጋል። አሁን ያላችሁ አመራሮች በተቻላችሁ ፍጥነት ይሄን ስልጣን ጥማት ቀርቶ ተባብረን እጅና ጓንት ሆነን አሁን እዚህ ጋር ዘመኑ የይቅርታ ነው። እኛ አሁን ይሄንን ነገር እንኳን መተንፈስ የቻልነው
ዶክተር አብይና እሱ ከጓደኞቹ ጋር ይዞት በመጣው ለውጥ ነው። እስከዛሬው ቢሆን ይሄን ያህል ለመተንፈስ አይደለም በሹክሹክታ ለማውራት የማንደፍርበት አካሄድ የነበረበት በሹክሹክታ እንኳን ንፋስ ካዳመጠ የሚሰማው እስከዛሬ 27 አመት ሙሉ በዚህ መንገድ የሄዱ ሰዎች ዛሬ ከዚህ ለውጥ ጋር ወጣቱን ያያሰባሰቡ በስብሰባ መድረክ ጉዳያችንን በተዋይተን እንፈታለን ብለን ባሉት አማራጮች መከተል የማይታመን ነው። ለምን እነሱ ይሄንን ፍርሃት አለመዱትምና እስካሁን የነበረውን ፍርሃት ለምደውታል። 27 አመት ማለት ቀላል አይደለም፣ ቀላል አይደለም። እነሱ የለመዱት ፍርሃት ይሄ ነው። ስለዚህ አሁን ባዲስ መንፈስ ያፍል ማንጎ የተከለ መሬት ማለት ነው። መጀመሪያ የከበረ ደናችንን እኮ ነው ያጠፋችሁት። የለማ ደን ይጥፋና ልማት የለማ ልማት ጠፍቶ ልማት ይልማ ምን ይሄዳል እንዴ? አለ ወይ? ያለማ መሬት ያልማ ነው እንጂ የሚለው የለማ መሬት አጥፍቶ ልማት ይልማ ምን ይሄዳል? የለ የለማ የከበረ ደናችንን አጥፍታችሁ ነው ለሀብታ መሸጣችሁ ነው። አ? ወጥ ሰው ያዘው ቦታ እሺ መሬት ያዘው መሬት ለሆቴል ነው ለእርሻ ነው የሰጣችሁት? ወራም ወፈቆቁት ያደው መሬት ለምንድን ነው የተሰጠው? እሱ ደሃ መስመር ላይ ጭንቅላቱን ጸጉሩን እየተቀደለ እየተከዘ እየተራበ ደሃ አንድ ሀብታም ካፒታል ይሰብስብብን መስራካቻ ካልልቀቅ በቃ ለምን ይሄንን አውቅ ሰው እንዳንተ ዲቦዙ ግዴ እየመጣም ያማከረ ስንት ሀሳብ ነው ያማከረ ስንት ነገር ነው ያማከረ ቢሮ እየመጣ ስንት ጥላት ነው የገዛ ነውኛ በዜሮ አምስት ቀበሌ እየተጨቃጨቅን ስንት ነገር ስናደርግ አንተ አንድም ፍትህ አሰጠን። ግን መጨረሻ ላይ ያዝነው መረጃ አለ። እንደ ማንኛውም ሰው በመረጃ መሰረት ትጠየቃለህ። ምን አግረህ ነገር ማለት ነው። የምራቃ ዘመን አልፏል። እየተጠረው ብለን ልንጠይቅ ለአብለን አንድ ነገር ላሳ ከዚህ ከተዘዋሪ ፈልጋታ ያለ በእውነት ነው ነገራችሁ። ይሄ ተዘዋሪ ጉዳዩ ለሚመለከተው ወጣት በመመሪያና በአግባቡ አልደረሰም። አይሱዙ መግዣ ላይ ነው በግልጽ መነጋገር 750 ሺህ ብር ለአንድ ግለሰብ 800 ሺህ 750 ሺህ ብር ነው። አይሱዙ ላይ ደዛበት ለክልል ነው። ለኛ ከተማ ወጣቶች ግን እናበስና ባለው ሽክና ወጣቶች በትክክል ያት ስርዓት ወጣቶች አሉ። ካርባ ገሪ ተመለሱ እዚሁ ከተማ ላይ ነው ተወለደ። ጠይቀው እስከ ዛሬ የቢሮክራሲ አንዴ ባንኳ ተከለ ለምን ይሁሉ ይወጣለት ተብለን አለበረ መኪናው ከተሰው ስራ እየሰራ የሚገርመው ደግሞ ለዚህ ሀገር ተወላጅ እንኳን አይደለም የሚሰጠው ለባላ። ይሄን ምን እያየ ወጣት ትልቅ ይገባ ምንም አይደለም። ይችን ግን ከ758 ብር አይሱዙ የተገዛባትን ያዙና አጣው። 6% ያደገች ሀገር 11%። ይሄ ምንድነው? ከላይ ያለው የፖለቲካ የውሸት የቁጥር ቀመር ስለሆነ የሚያወርዱላችሁ የእናንተ ማስተሳሰቡ በዛው እንትን አንተም 5000 4000 3000 ወጣት ገንብተናል በወረቀት ቁጥር ለምን ያልገነባሁን አልገነባህም? ያልተገነባ ነገር አልተገነባም። እዛ ጎበዝ እኛ አንተ የምትስተካከልበት እውነት ሆነ አጠቃላይ በመዘጋጃ እውነት ለመናገር እዚህ ውስጥ ኢንጂነሪንግ የተማሩ ያገሮቻችን ልጆች ስንት አሉ? ግን ያሉት በሰርተፊኬት ያሉ ዲፕሎማ እንኳን የሌላቸው መዘጋጃውን ወረቀቴው እንዲህ ያደረጉ የቀበሌ ቦታ እየሸጡ ካርታና ፕላን በጎርጅድ እያስወጡ ስንቱ የሰፈሮቻችን ልጆች ተበልተዋል። ከናቸው ችግሮች በብስለት እንድናጤ ተጨባጭነታቸው እንድንፈትሽ ጊዜ ጠይቅ። እናንተ የታዘባችሁትን የተገለገላችሁበትን ቤት ፍናረገው ከዚህ በኋላ ባለው እኛ እንደ መንግስት እንደ ድርጅት ያለን ውክልና ወስደን አሁን ወድሜ ዳረሳው አሁን ከፍተኛ ቅሬታ የተነሳባቸው ተቋማት ላይ ያለው አገልግሎት አሰጣጥ ምንድን ነው ብለን የራሳችንን አቋምና ማስተካከያ እንወስዳለን። እናንተን ወክለን ማስተካከያ ሊሆን ይገባል የምንላቸው ነገሮች እናረጋጋለን ማለት ነው። አቅም በፈቀደልክ ከዚህ በኋላ ፊታችንን ሳናጠቁር እናንተን ስናይ ሳይከፋል በጽሞና አዳምጠናችሁ ችግራችሁን ተረድተን ለመፍታት
የሚያስችል አቅጣጫ ለመከተል ጥረት እናደርጋለን። ይህን የሚያደናቅፍን ሁሉ እንታገላለን። ይህ እንደ ፓርቲ አቋም የተወሰደ ጉዳይ ነው። በእኛ ደረጃ ለሸዋሮች በሚበጅ መንገድ እናስተካክለዋለን። አትጠራጠሩ፣ ውክልና ስትሆኑ የሚል ነው በእኔ በኩል መመልሰው።